الله أكبر والله أكبر والله أكبر، لا إله إلا الله، الله أكبر والله أكبر ولله الحمد. بسم الله، السلام عليكم ورحمة الله وبركاته. يتوددنا يتكبرنا يهرون ميديا تكتاتيوج انكوان لاندشي عرات متو عربارة تنياو يئيدا لعدا عرفا بال وسلام درساتشو عدرسن. እነሆ ዛሬ በደቡብ ክልል ሐላባ ዞን ሐላባ ቁሊቶ ከተማ ተገኝተናል። እዚህ ተገኝተን የኢደል አዳ አረፋ በዓልን የሰላት ስግደት ሂደትና እንዲሁም ደግሞ የበዓሉ ድባብ ምን ይመስላል የሚለውን ነገር ልናስቃኛችሁ ወደናል። በፕሮግራማችን መርሃ ግብር መሰረት የኢድ ሰላትም ይሰገዳል ተብሎ የተጠበቀው በኢድ መስገጃ ቦታ ነበረ። ይህ ደግሞ በአጋጣሚ በተፈጠረ የዝናብ ምክንያት እዛ ቦታ ላይ ሰላት ስግደቱን ማከናወን አልተቻለም። ከዛ በመቀጠል ግን በሐላባ ታላቁ ኑር መስጂድ ቅጥር ግቢና አከባቢው ላይ በሙሉ ሰላት ስግደቱ ተከናውኗል። እንግዲህ ይሄን የሰላት ስግደትና የበዓሉ ድባብ ምን ይመስላል የሚለውን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋበዝን። እንኳን ለ1144ኛው የኢድ አልአዳ አረፋ በዓል በሰላም አደረሳችሁ። እንግዲህ ወንድሜ የተጠየቀው የኢድ ሰላት በኑር መስጂድ በዝናብ ምክንያት ያው እዛ በዋናው ቦታ ላይ አልሰገድንም። ምክንያቱም ቦታው የተበላሸ መሆኑ ኑር መስጂድ በአንድ ላይ ሰግደናል። ያው ቦታው ባይበቃንም ከሞላ ጎደል ተሰግዷል። ድባቡ በጣም ደስ ይላል እና ሰግዶ ሁሉም ወደየቤቱ የተመለሰ ይገኛል። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحمد لله يا عيد مسجدنا وتنال بهلابا نور مسجد يتحسبوا يا عيد مسجد جابوا تاني نبر يا الله بروجرام هنو زناب زنبنا بوتا تكيرو زي نور مسجد لمسجد تقدنا الحمد لله الله يقبلنا ما شاء الله الله يقدره هنو زناب بمزنبو يتنسى ያው እዚሁ ኑር መስጊድ ላይ ነው የሰገድነው። አሰጋገዱም ጥሩ ነው። አላህ ያሰበልንን ነው ያደረገልን። ከኛ ሳይሆን ከሰዎች ሳይሆን ከአላህ በኩል የመጣ ነገር ዝናብ የአላህ ረህመት አወረደ። ከዛ በኋላ እዚህ መተን ሰገድን። አሰጋገዱም በጣም ጥሩ ነው። ሜጋፎንም ቢቆራረጥብንም ቆንጆ አሰጋገድ ነው። መስጊደ ኑር አላህ እድል ሰጥቶት ነው ዛሬ በሱን ሰግድ ይችላል። እንደው እኔ ደግሞ ደስ ብሎኛል። እንዳውም መንገዱ ያማረ ስለሆነ እዚህ ድረስ ሰው በመቀመጡ በመስገዱ በጣም ደስ ይላል፣ በጣም ደስ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የዘንድሮ የኢድ በዓል በጣም ጥሩና ደስ የሚል ነበር። አልሐምዱሊላህ ያውን ሰላታችንም ሰግደን ወደ ቤት እየተመለስን ያለ ነው። አልሐምዱሊላህ አላህ አጽሙን ያለፉትን 10 ቀናት አጽሙን 10ውን ቀን ያልጾመ ደግሞ የመጨረሻውን ቀን አላህ ለኛ ሐጅ ጃሊላ ለይት ነው እዚህ ላለ ነው አላህ አግርቶልን በዚህ ሐጅ ካረጉ ሰዎች ሁሉ ሚንዳውን እንድናገኝ አመቻችቶልን በኢባዳ በተክቢራ ጾመን የዛሬን ኢድ ሰላት ሰግደናል። አልሐምዱሊላህ በጣም ጥሩ ነበር። በመጀመሪያ አልሐምዱሊላህ ለዚህ ላደረሰን አጠቃላይ ለሙስሊሙ ህብረተሰብ እንኳን አደረሳችሁ ማለት ፈልጋለሁ። ሲቀጥል ያው በጣም ደስ ይላል። ዛሬ አጋጣሚ በዝናቡ ምክንያት እዚህ ኑር መስጊድ ላይ ሰግደን ደስ የሚል ድባብ ነው ያለው። እንደውም በጣም ደስ ይላል። ያው ከተማ መሀል ላይም እንደመሆኑ እጅግ በጣም ነው ደስ የሚለው። ኢዱን ኢድ ብለናል። ኢድ ሙባረክ። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ዛሬ የተገኘ ነው የ1444ኛው የኢድ አልአድሃ ከኢድ ሰላት በኋላ ነው የተገናኘ ነው። ኢድ ሰላት እንደምትመለከቱት ደስ የሚል ድባብ አለው። ሁሉም የእስልምና ተከታይ የኢድ አልአድሃ የኢድ በዓልን ከሰላት በኋላ እየተመለሰ ነው የሚገኘው። ኢድ አልአድሃ የአረፋ በዓልን ከየትኛውም ለየት ባለ መልኩ የሐላባ ማህበረሰብ
በተለያዩ ጊዜ ያከብራል ዛሬም እየተመለከተን ያለነው ያንን ነው የኢድ ሰላቱም በሚገባ ሰግደን እየተመለሰን ያለነው ከሄዱ በኋላ እንግዲህ ህብረተሰቡ በጣም በቆንጆ ሁኔታ ወደ የቤቱ እየሄደ ነው ደስ የሚል ድባብ ነው ያለው ያው በሰላም እኛ ሀገር ያው እኛ ያለንበት እዚያ ላባ አካባቢ እንግዲህ ሰላም ነው የሰላም ስጋትም ብዙም የለም እና ደስ የሚል መልኩ ይኸው እንደምታዩት ህብረተሰቡ ወደ የቤቱ እየገባ ነው ደስ ይላል በጣም ከዚህ በኋላ ያለው ብሎ ያው እንደሚታወቀው የኡዱህያ ፕሮግራም አለ በዛ ፕሮግራም ላይ ነብዩ ሰለላሁ ዐለይሂ ወሰለም ሁለት በጎችን አርዶ ነበር አንዱ ለቤተሰባቸው አንዱን ደግሞ ለምስኪኖች ነበር ያረዱት ያ አካፍሎ ማካፈልን ከነብዩ ሰለላሁ ዐለይሂ ወሰለም ነው አስተምህሮቱ መመሪያም የመጣውና ኢንሻአላህ ያለን ነገር ያካፈልን እንደምንውል ተስፋ አረጋለሁ ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ እና ኢዱነ በሰላም ሰግደን ወተናል አሁን ወደ እርድ ፕሮግራም ስለንገባ ነው ያ እርዱን ደግሞ ምስኪኖችን በመደገፍ እና ደካሞችን በመዘየር ምናምን እንደሳልፈበት ነው የሚሆነው በመቀጠል ያ ሁላችንም የበኩላችንን አቅመ ደካሞችን በመርዳት የበኩላችንን ልንወጣ ይገባል ላለው እኔ በበኩሌ ማለት ነው ኢዱን ሰግደናል ኢድ ከሰገድን በኋላ ያው ወደ ቤታችን ስንመለስ አላህ ያው ለሁላችንም አላህ ያገራልን ነገር አለ ያው ሀብትም የሰጠን ሀብታችንን በዛ ነገር ላይ ያ ምስኪኖችን በማሰብ እያንዳንዳችን ያው ሁሉም ቤት እንዲደርስ ያቀማችንን ያደረግን የኡዱያ ፕሮግራሙንም ላልደረሳቸው ለምስኪኖች በማድረስ ሁሉም ቤት እንደኛ ደስ ብሏቸው እንዲውሉና እንዲያሳልፉ ኢዱም ኸይር እንዲሆን አላህ ደግሞ የጾምነውንም ጸላት ዱዓችንን ሙሉ ለሙሉ መቅቡል እንዲያደርግ አገራችንን ሰላም እንዲያደርግ ዲናችን ላይ መጣውን ፊትና እንዲያነሳልን ሁሉንም ምስኪን በየቤቱ ዘይረን የሁዱያ ያረድነውን ነገር ለሁሉም ብናደርስና ኢዱን በዚህ መልኩ ብናሳልፍ እኛ ቤት ያለው ደስታ ሁሉም ቤት እንዲገባ ብናደርግ መልካም ነውና አላህ ሁላችንን ይቀበለን ኢዱን ያው ምስኪኑን በመርዳት ያለው ያረደው ያለሌለው በማካፈል እንደዛ ያደረግን ኢዱን ብናሳልፍ ያው ለሁሉም ይሆነናል አው የኢላላዳ አረፋ በዓል በኋላነት መሳኪኖችንን የምናስብበት በዓል ነው እኔ ካለይ ላይ ሳይበሉ ሳይጠጡ የሚውሉ አካላትን በማስተዋወስ ካለይ ላይ ለተቸገሩ አካላት በመስጠት ያ ነው አንደኛውን የሚተዋወስበት በዓል ነው ይሄንንም ሲወርድ ሲዋረድ የመጣ የኢላላዳ አረፋ በዓል ነው ስለዚህ መሳኪኖችን በማስተዋወስ በመዘየር ጧሪ ቀባሪ ሌሎችን አካላትን በማስተዋወስ እየተዘያየረን በአሉ ሁሉም ተደስቶ እንዲያል በተለይ ስፔሻሊ መሳኪኖች ምንም የሚረዱ አካል ሌላቸው እንዳያዙ ነው ይሄ አደራ ስላለበት መላው የሙስሊሙ ኡማ አደራ አለበት ጎረቤቱ ሳይበላ ሳይጠጣ እንዳያድር ተጠያቂነት ስላለ ነው በእስልምና አንተ በልተ እየጠጣህ ሌላው ሳይበላ የሚጠጣበት ምንም ምክንያት ስለሌለ አደራም እንዳለብን በማወቅ ሁሉንም መሳኪን በመዘየር በተቻለን አቅም ከምናርደው ላይ ለሁሉም እየሰደቀን ይንን የበዓል አብረን እንበጋራ እናሳልፍ ነው ከዛ በኋላ ደግሞ የኢድ ዳሃ እንትን የሚታረደው አሁን ከተመለሰ በኋላ ነው ሰው ማረድ ያለበት ከፊት ያረደውን እንደማይጠቅም ከዑለማዎችም ሰምተናል አሁን እንደገባ ማረድ አለበት ከዛ በኋላ ይሄን ፕሮግራም ማዘጋጀት ግድ ነው እንዳውም ሀጅሩ በጣም ከፍ ያለ ነው ሱናው ይሄው ነው ያው ሙክት የወረደው ሙክት የዛን ጊዜ ሰው ከመታረዱ ብሎ ያወረደው ከጀነት የወረደው ሙክት አላህ ያጋጠመው ሰው እሱን ማረድ ሀጅሩ ከባድ ነው አላህ ይወፍቀን ያው ኢድ ሲባል ሁልጊዜም ደካሞችን ማስተዋወት አለብን ሁሌም በየትኛውም ሰዓት ያው ሁሌም የሙስሊም ሆኖ ስለ ደካሞች ማስተዋወስበት ጊዜ የለም ቢኖርም ግን ይበልጥ በኢድ ጊዜ እነሱም ብዙ ጊዜ ይጠብቁናል ሌላውን አካል ይጠብቃሉ ስለዚህ ያለንን
تكافلن كنا سوغا تكافلن بنتقم يتشاله نو يميل ملك صالح يا الحمد لله بسلام سجدو موتات نو انا نغرو بملا عالم لا اجم لا يالو ان الله بسلام لا غراچو الله صل اجاچونم الله بسلام يقبلاچو انيانم يازو سجدنا انيام لو دفيت حج يمادرك منام ودزا يميل انتناچلن الله يكفته لنا لاله بزي اغاطامي لملا عالم مسلمو بمولو لولم حجنا من الله سبحانه يلا يا ردو سعودي مو يا ليلون لا ليلو يا لو لا ليلو ما كافل اندالبت نو ياو سطو بسطوحاچو سطو الى الله ياو بچركواچو چرو نو ميلو يزيان بس يس الله بسطنن ما كافل اللبن لا غوريبتوچاچن لا دهاون مسطت اللبن مسطت كو ايتطلا مسطت سط يسطحال نو ايهن مسطت اللبن بيي ملكتين استلالفالو بمچارشا ما استلالفو ياو لما لا لاباز بنا لمسلمو برتساب እንኳን አደረሳችሁ ለኢዱ በአጠቃላይ የሐላባ ሙስሊም ማህበረሰብ ሌላም ቦታ እንደ ኢትዮጵያም እንዳለም በእያላችሁበት እንኳን ለዚህ ለተከበረው በዓል ለኢድ አልአድሃ በሰላም አደረሳችሁ በሰላም አክብሮ በሰላም ሁሉ ከሚያሳልፍ ያድርገን በሌላ ሀገር ደግሞ ይሄንን በዓል ይሄንን ትልቅ በዓል በሐዘን በተለያየ ነገር የሚያሳልፉ ሰዎችንም الله بحلوبت اندي رداچو نصرون اللي ستاچو الله نلمنالو عيد مبارك لنا بدغامي السلام عليكم ورحمه الله وبركاته انغدي برنامجاچين لتملكتاچوت بهلابا نور مسجد اكوابي تگينتن يصلاتون هيدتنا انديم كصلاتو سيملسو ياگنياچون وندموچاچينن حساب استاي تقبلانل حساب الناس استايتاچون لتملكتاچوت نو እኛም እስካሁን አብራችሁን ስለነበራችሁ ከልብ ያመሰግነን በድጋሚ ለ1444ኛው የደላዳ አረፋ በዓል በሰላም አደረሳችሁ አደረሰን ይያልን በዓሉን ስናሳልፍ ከአቅም ከሌላቸው ከመሳኪኖች ጋር ያለንን በማጋራት በማካፈል ማድ በማጋራት እንዲሆን መልእክታችንን እናስተላልፋለን አብራችሁን ስለነበራችሁ ከልብ እናመሰግናለን አሰላሙ አለይኩም ወራህመቱላሂ ወበረካቱ